ሁሉም ያው ተከታተል ሊሆን ይችላል ያው ስጦታ እንግዲህ አስረክብ ያለው ለ አባታቸው ማለት ነው ከፍቶ ካሳይን እንግዲህ እና ያለን አዎ ይቻላል እስ ያለን እና የሰው አማና እንዳል ከፍት ፈርክ ባይሆን ለየብቻ ነው ስጦታው ማለት ነው ይሄኛው የትንሿ ልጅ ነው ሂዋ ማለት ነው ሂዋ ማለት ነው ይሄኛው ደግሞ የሂባ ነው ስለዚህ ከማን እንጀምር መጀመሪያ ያገኘው ማን ነው መጀመሪያ ያገኘው መጀመሪያ እንጀላለን ሂባ ተነገራ ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናሌ ተከታታዮች ሰላም ጤና ፍቅር ተመኝውላችሁ ዛሬ በአንድ ጉዳይ በጣም ከምትወዱትና ከምታከብሩት ወይም ደግሞ ምን ብዬ ማለት ይችላል ከወንድማችን ሙባረክ አደም ስቱዲዮ ነው የምገኘው ወይም ደግሞ እሱ በሚሰራበት ቢሮ ማለት ነው ብዙ ያልጠበቅኳቸው ነገሮች ያገኘውታለኝ እሱንም ማወራ ይሆናል ለምን ተገኘው የሚለው ግን የሆነ ከሱም ከኔም ተከታታይ የሆነ የሆነች ልጅ ማለት ነው እንበላታ ስሟን ከመጥቀስ ከዛ ውስጥ የሆነች አንዷ ማለት ነው ለሙባረክ አደም እነዛን አይታችኋቸዋል መቼም እነዛን የሚያማምሩ ልጆች ሂባና ሂባ ማሻአላህ ሂባና ሂባ ማለት ነው እና ለነሱ ሰርፕራይዝ አርግልኝ በነገራችን ላይ ለልጆቹ ነበር ልጆቹ ደግሞ ትንሽ ያለመመቻቸት ሁኔታ ሆኖ ወደነሱ ጋር መሄድ አልቻልኩም ማለት ነው በመሆኑም ግን ላባታቸው ያው ይዤ ነው ወይ ግን ምንድነው የሚለውንም ከፍተን የምናየው ይሆናል ነገር ግን ከዛ በፊት ማንነቷን ማውቃል ጓጓ እስኪ ሰላም በልልኝ እሺ በቅድሚያ እንግዳ መሆን አስተካካል በራስ ቤት እንግዳ ስትሆን በጣም እንትን ይላል በጣም ደስ ብሎኛል ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የማሜ ዩቲዩብ ወዳጆች ቤተሰቦች ተከታታዮች በጣም ደስ ብሎኛል ምክንያቱም አንድ ተጽኖ ፈጣሪ የሆኑ ሰዎች መጥተው ያለንበትን ደረጃ ሲጎበኙን በውጭ መናቃቸው በአካል ማንተዋወቅ የነበር ነው እንደማማቾች ዛሬ በአካል ስንገናኝ በጣም ደስ ብሎኛል ስለዚህ ደግሞ ይመስለኛል እህታችን ምክንያት ናት ብዬ ነው ማስበው ግን እኔ አስበዋለሁ አንዳንዴ ግን ይሆነ እንደዚህ በዚህ ቀን የሚለውን ትኩረት እንድሰጥ ያደረገችው ግን እሷ ናት ኦኬ በዚህ ቀን ካልሆነ ብላ አረያለስ እንደው መቸለታን ይደወልኩልን ግዜ ያኔ ምን አለች እሷ ለምን ሳትሄድ ምናምን እየጠበቅኩ ነበር ምናምን ስለ አይ አረ ለማንኛውም ምክንያቱ መጀመሪያ ልግለጽልሽ ይሆነ ሰዓት ላይ እንትና ሂባ ኮሜንቷን በነገራችን ላይ እህታችን በኮሜንት ነው የምትታወቀው ጠቅላይ ሚኒስትሯ እንዳትሆን እንጂ አንዴ ኮሜንት ጠቅላይ ሚኒስትር አለች አልማም ግን ስሟን ስለጠራቻት ብቻ ነው ኦኬ ስሟን ጠራቻት ኦኬ በዛ ምክንያት በቃ እሷ መምጣት አልቻለች ነው ታውቃለህ ሳውዲ ነው የምትኖረው አይዋ ኦኬ ስለዚህ ያወቃለች እና ለማንኛውም ስሟ ፓናዶ ለምት ገምቻለሁ አሁን ገምቼ ነበር አዎ ፓናዶል ናት እሱም ደግሞ የሷም ስጦታ መስጠት ይፈልገችው በቃ ያ ልክ ስሟን ስጠራት ፓናዶል የሚለውን ስም ስጠራላት የሆነ አለ አይደለ እንጃ ሌላ ነገር ነው ለማንኛውም ፓናዶልም ያው ተከታተል ሊሆን ይችላል ያው ስጦታ እንግዲህ አስረክብ ያለው ለ አባታቸው ማለት ነው ከፍቶ ካሳይን እንግዲህ እና ያለን አዎ ይቻላል እስ ያለን እና የሰው አማና እንዳል ከፍት ፈርክ ባይሆን ለየብቻ ነው ስጦታው ማለት ነው ይሄኛው የትንሿ ልጅ ነው ሂዋ ማለት ነው ሂዋ ማለት ነው ይሄኛው ደግሞ የሂባ ነው ስለዚህ ከማን እንጀምር መጀመሪያ ያገኘው ማን ነው መጀመሪያ ያገኘው መጀመሪያ እንጀላለን ሂባ ነገራችን ላይ ያው ልጆች ኒዕማ ናቸው ታቋለህ በደንብ ሪዝቅ ናቸው ልጆች ፍቅር ናቸውና ሂባ ማለት በጣም እኛ ቤት ለትልቅ ቦታ ያላት ልጅ ናት አጋጣሚ አሁን ትምርት ጀምራ ትምርት ቤት ነው ያለችው እናልባት ይሄን ስጦታ እንደዚሁ እንደነበረው አሁን እኔውና አንተ ቻላለህ ቤት ደግሞ ይዘንልን ስሜቱን ግን ማሳየታለህ በደንብ ኢንሻአላህ ሰርፕራይዝ እኔም አደርጋቸዋለሁ ማታ እንደውም ላይቭ ላይ ራሷ እንድትከፍተው ሂባ እናደርጋለን ይሄ በጣም ደስ የሚል ስጦታ ነው እንደውም እሽጉን ይከፈል ኦኬ ከፈትና እናሽጓል መልሰን مرحبا በጣም ሹክራን ሐቂቃ ይገርማል ፓናዶልን በአካልም ብዙዎችን በዋትስአፕ ምናምን እንኳን እንተዋወቃለን እሷም በምንም
አግንቻትም አግንቻትም አላቀም አታወራትም አታወራም አላቃትም በነገራችን ማሻአላ እሺ ከፍተታል ግን በነገራችን ላይ አንድ ነገር ላውራ አንዳንድ ሰዎች ማለት ነው እቺ ፓናዶን የምትባለውን እኔ ማውቃት በጀመሪያ በኮሜንት ነው የማውቃት ማለት ነው ከዛ በኋላ በሆነ ታይም ላይ የሆነ ግርግር ሲፈጠር በዛ ግርግር የሆነ ኮሜንት ሰጠች በግል ማለት ነው ያው ግን እስክትቀርብህ የሆነ እንትን ኃይለኛነት ይመስልሃል ምሰጠ ኮሜንት ጠንከር ያለ ነው ነገር ግን ከእውነት ጎን ትቆማለች ምን ጊዜ ማለት ነው አሁን አንተ እውነትን ይዘህ እስከሄድክ ድረስ ካንተ ጎን አትለይክ የሆነ ቦታ ላይ ሸረፍ ካልክ ደግሞ ጣጣ ያላትም ጥላት ይሄዳል እስልምናም ሐቂቃ መያዘን ይሄ ነው ዩኒታ አይደለም ዲል ላይ ዩኒታ ይሰራው ሙባረክ እያጠፋ ነገር ግን ሙባረክ ስርቤት ስለታሰረ ሂባቲው በእንትምና ስለሚል ተብሎ ዝም የሚባል ከሆነ ሐቂቃ ጠፋት እትልቅ ጠፋ ሳጠፋ ነው እዚህ ጋር አቆ ጥሩ ደግሞ ሰሰራ በርታ ጎበዝ መባላል ፓራዶል ላይ የተሚያረጋት አሁን ሁሉ አንዳንዴ እኔ ብያለሁ ባለፈውም ላይቭ ላይ ተናግሬያለሁ አንድ ዩቲዩብ ላይ ብቻ ይመስለኝ ነበር ወይ ደግሞ ሂባቲዩብ ላይ መጣ ኮሜንት ላይክ አርጉ ሼር አርጉና እኔ አሁን የላይክ እና የሼርን ጥቅም ከኛ የበለጠ እሷ ተረድቷለች ከዩቲዩበሮች የበለጠና ሰፖርት ታረጋለች አዎ በጣም በጣም ይሄ ደግሞ ዛሬ ደግሞ ወላሂ ዛሬ ደግሞ ተጠበቀ ነገር ነው እኔ ታይለ መርሃባ ከሂባ ጀምረናል የራሱ እንደዚህ መታገብበት ሂባ ራሱ አክቷን ያው ታቋታላችሁ አገኛታላችሁ ማለት በጣም ደስ ይላል ከዛ በኋላ ደግሞ ዚጋር ታልብሶች አሉ ማሻአላ እነዚህኞቹ ደግሞ ያው ለሂባ ወቅቱ ብርድ ስለሆነ ይመስለኛል ዛሬ አጋጣሚ ደምኗል ያው ደምናውን አላጋጣሚ ረህመት ነው ብለናል ዝናብም ሲዘንብ ነበር ዛሬ ማሻአላ በጣም ይሄንንም ያው እንግዲህ በራሱ አምርጫ ነው ይሄን የሷ ነው ማለት ነው እስኪ የእንትና ይሁን ወደ ነበረበት መልሰዋለሁ እኔ ወደ ሂባ እንለፍ ወደ ሂባ ደግሞ ሂባ ማሻአላ ሂባ ምን እንትና ቆርጦ አይ አላ ቆርጦ ሰምተ ወድ መርሐባ ያው ማሚ አንተም خير جزاهنا الله يخفله እዚህ ድረስ መጣ እንግዳ ለሀገር እንግዳ አይ እንደውም ለኔ አንተ ጋር እንደውም እንድገናኝ እድል ነው የፈጠረችልኝ በጣም ነው የሚገርም ያላሰብኩት ነው እኔ ገረመ ነገር ማለት ነው የህዋ ነው እንደምታዩት ነው የሚያምር ጫማ ነው እስኪ ልኩ አይሁናት ካልሆነ ያው ትወልዳላ አይ ታድጋለች እንጂ እሱ ይሄ አሁን አያንሳትም ደግነቱ ቢያንስ ወይ ቢበዛት ወይ ልኳ ቢሆን ነው ስለዚህ ትመጣበታለች ችግር የለውም ማለት ነው ምርጫ ከዛ ይሄ የህባ እንትኑ ነው እንትንም ይባላል ሸፋ ማለት ነው ትታዋ ከነቱ ትታዋ ማለት ነው በነገራችን ላይ ያው ስጦታ ሰውን ያዋድዳል ያ ሰው ላንተ ማሰቡ ብቻ ነው እንጂ ይሄ ስጦታ ተቀመም አልተቀመም ዋናው ቁም ነገር ግን እንደኔ ሀዲያ ውዴታን ይጨምራል ብዬ ነው ማምነው ማለት ነው ትክክል እና እንግዲህ ይሄን ይመስላል እንትኒ በጣም እጅግ በጣም ነው ማመሰግነው እህታችን ፓናዶል ሀታ ትክክለኛ ስሟ ነው ላይን ያላቆ መስካው ነው አምሳለ በነገራችን ላይ ትክክለኛ ስሟ ሶፊያ ነው ስሟ ኦኬ ማሻአላ ሶፊያ ተናገርክ ምስተር ነው ትጠይቃትና ወይ ይደበቅ ካለሽ ትቆርጣለህ ማለት እንዳንነግረው አደራ ብላይ ነበር ዘው ከተስተናግረው ብቻ ነገር ነው ያለችኝ በፍጹም አልጠበቅኩም ነበር ማሚ ሚስተር
ሚስተር ተባቂ ነን ሰርፕራይዝ የሚል ፕሮግራም እኛ አለንና ብዙ ጊዜ ሰርፕራይዝ እናደርግ በጣም ሚስተር ተብቀን ለማድረግ እንሞክራለንና አንተ ኤክስፒሪየንስ አለ ወለም ምንም ጫፉን እንኳን አልነገረኝም ብቻ መልእክት አለ በሚል ሁለት ደግሞ እንደነገናኝም ስላለኝ ነው በጣም ደስ ብሎኝ እንደውም ስቱዲዮአችንን መተማየት አለብ ብዬ ደስ ብሎኛል አዎ በዚህ አጋጣሚ አንድ ነገር ማለት ፈልጋለሁኝ ሀቂቃ የን አሁን የነ ሙባረክ የሚሰሩበትን ስቱዲዮ አይቼ እኛ ምን ሰራን ሳይት እንዴ ግር ብሎኛል ኦሬዲ እነሱ ጋር ሁሉም ነገር ስታንዳርዱን የተጠበቀ ነው እነት ለበናገር ብዙ ወራሶ የወጡ ወጪዎች ይኖራሉ ብያስባለሁ ምክንያቱም ይሄ ኪራ ያለ ቤት ከሱ ጀመር እኛ የለንም ግን ወደ 12000 ብር ነው ለዚህ የሚከፈለው ለዚህ ለስቱዲዮ ማለት ነው ከዛ እንደገና እዚህ ጋር የየራሱ መድረክ አለ እዚህ ሌላ መድረክ አለ እዚህ የዜና መድረክ አለ እንደዛ እንደዛ እኔ ወነት ለመናገር ወጪው ከባድ ነው ማለት ነው እና ስታንዳርድ የሆነ በሆነ መልኩ ነው እነሱ የሚሰሩት ማሻአላ ብያለሁ በጣም የተገረምኩበት ነገር ነው ወደዚህም ስትመጡ እንግዲህ ወይ ደግሞ ስፖንሰር ማድረግ የምትችሉ ሰዎች ደግሞ ብታዩ ታሪፍ ነው አሪፍ ነው ብዬ አስባለሁ ማለት ነው ለማንኛውም ግን ያው እንግዲህ በቤት እንግዳ አርጋል በጣም ደስ ብሎኛል ማሚ ስለተዋወቀን ስለተገናኘን በጣም ደስ ብሎኛል የምትሰራቸውን ስራዎች ከታተላለሁ የምታመጣቸውን ሐሳቦች አዳዲስ አይዲያዎች እኛም እናደንቃለን እናከብራለን እንትንነት የለውም ያ ታቃለህ ምንም ቢላሽክ ጥሩ መስመር ላይ ነው ያለው አንተ አው ግን እንትን እኔ እንደናንተ በስታንዳርዱን በጠበቀ መልኩ አስቤም ማለት ከችሎታ ማነስ ሊሆን ይችላል አንድ እሱም ነው ግን ምንድነው ምናምን አለው መሰለኔ ያው ትልቁ ነገር ፍሬ ነገሩ ላይ ነው ያን ፍሬ ነገሩን ደግሞ ሰዎች በሚፈልጉት ስታንዳርድ ስታቀርብ በተሻለ ነገር ስታቀርብ ሰዎች ወደውና ፈቅደው እንዲያዩት ነው ብዙ ጊዜ አሁን ምታይ ከሆነ ልጆች መድረሳ ትምህርት ቤት ቁርአን ቤት ሲሄዱና ትምህርት ቤት ሲሄዱ የሚለብሱት ልብስ ይለያያል ትምህርት ቤት ሲለብሱ ሲሄዱ ዘነጠው ሚገርም መሳቃ ሚገርም ቦርሳ ተገስቶላቸው ጫማ ተገስቶላቸው ይሄዳሉ ቁርአን ቤት ደግሞ ሲቴ የሆነ የተቀዳደደ ቁርአን ያልታሸገ የሆነ ቆሸሸ ቲሸርት ቆሎ በእጃቸው እንደዚህ ነገር ቆሎ ይዞ ንፍጣቸው ተዝረክርኩ ከሂጃባቸው ቆሾ በእንደዚህ አይነት መልኩ ነውና ይሄ ለእስልምና ኳሊቲ ማይወድለት እስኪ መስል ድረስ እስልምና የኳሊቲ ዲን ነው ገብቷል የደረጃውን የተጠበቀ ዲን ነው ያንን አቅማችን እስከፈቀደ ድረስ ማድረግ አለብን ነው እንጂ ዋናው ምናስተላልፈው መልእክት የሚቀርበው ዝግጅት የሚቀርበው ፕሮግራም ማህበረሰባችንን ሙስሊም ማህበረሰብ ኡማ ይጠቅማል አይጠቅምም የሚለው ነው የሚታየው እናንተም ደግሞ አቅማችሁ እስከፈቀደ ደረጃ ያው አቅም በፈቀደው ሐሳቡን እናመነጫለን ግን ያሰራሩ ያቀራረቡ ነው ለዛም አቅም ይጠይቃል ለዛም ስለሚጠይቅ ደግሞ ይሄ ነገር ስኪሟላ ተብሎ ደግሞ ዝም ተብሎ ደግሞ ክፍት መንገዱ አይጣም ህዝባችን ያለው ፕራንክ ላይ ነው ህዝባችን ያለው አሁን አሁን ደግሞ ዘፈንም ላይ ኮሜንት ማሻአላህ ኮሜንት ዘፈን ላይ ተጀምሯል አሁን ድሮ ለፕራንክ ነበር ማሻአላህ ምን ሰማው ዘፈን አሁን ዘፈን ላይ ነው ቦልታ ዘፈን ላይ ማሻአላህ ያላህ ስም ተጠርቶ አስበዋል ያላህ ስም ተጠርቶ ዘፈን ላይ ማሻአላህ ራቁት ዳንስ ላይ ማሻአላህ ስታምሪ እህቴ ማሻአላህ ምናምን የሚባሉ ነገሮች ስለማጥ እንደው አሁን ቲክቶክ የሚባለው አፕሊኬሽን ላይ ከሱ ጋር እየተገለበጡ ወደዚህኛው እንትን ቢሉ ማለት ነው በዘፈን ምናምን ቀብር ምናምን የሚሰሩት ሐቂቃተን እዛ ጋር ብትገባ አንድ ባን እዚህኛው ጋር መጥቶኛ ጋር የሚሳደቡት እዛ ጋር እንትን ይላሉ ሐቂቃ ማለት ባር ነውና ይሄ ደግሞ አላፊነት ያለብን እኛ ወጣቶች እኛ ሚዲያው ላይ ያለን መድረኩ ላይ ሙስሊሙን ኡማ እንጠቅማለን ብለን አፋችንን ከፍተን የመጣን ሰዎች ሐቂቃ ይሄንን ለውጥ መፍጠር አለብንና ለዛ ነው ማሚ በጣም ሹክራ ለማንኛውም በጣም ነው ማመሰግነው እንግዲህ በጣም ነው ማመሰግነው ፓናዶል በዚህ አጋጣሚ በጣም እናመሰግናለን አደራሽ ከሂባ ጋር ማታ እናገናኛታለን ኢንሻአላ በደንብ ላይቭ ላይ ጣፍታለች ሰሞኑን ተማሪ በመሆኗ በጊዜ እንድትተኛ እንደውም ከቻለች ብትደውል አዎ ቀጥታ ፓናዶል ኢንሻአላ መደውይበትን መንገድ እናመቻቻለን እንነግራታለን ኢንሻአላ እንትን አለ የሆነ አፕሊኬሽን ቦቲም አለ ባለፈው የደወለችበት ተገናኝቶ ነበር በቦቲም ደውልበትና ኢንተርቪው ሰው ሁለቱ ማውራት አለባቸው ብዬ አምናለሁ ለማንኛውም በሂባ ዩቲዩብ ይጠብቁ ግድ ነው ለማንኛውም ሰላም አለይኩም ወራህመቱላህ ይሁን በረካት ሹክራ ማሚ አመሰግናለሁ አከታ